ስድስት ሀገራችን ትግራይ ለመውጋት ለማጥፋት ነው የመጣችሁ ብዙም እንደምታውቁት ቤተክርስቲያኖቹ ፈርሰዋል ካህናት ታርደዋል ጭካኔ በተመላው በእውነቱ እንዴት የእግዚአብሔር ቃል ወንድምህ እንደ ራስህ አድርገህ ውደድ ነው የሚለው ወንድምህ እንደ ራስህ አድርገህ ውደድ ግን ጭካኔ የተመላው ትግራይ ምን አደረገ ወንጀል የፈጸመ ሰው እንኳ እንዲህ አለ ጭካኔ አይጨከንበትም ሁላችሁ በየእምነታችሁ ተሳስተናል አጥፍተናል ፈጣሪያችን ካተረፍከን እንዲህ አለ ቆሻሻ ስራ እንዲህ አለ እኩይ ስራ አንሰራም ብላችሁ በንስሐ ታድሳችሁ እንድትመሰክሩ አደራ እያልኩ ትግራይ ማለት የነጃሽ ሀገር ነው ነጃሽ ማለት በእኛ በእስልምና በዚህ በኢትዮጵያ ብቻ ሳይሆን በዓለም ትልቅ ቦታ ያለው ቦታ ነው በዚሁ በጦርነት ምክንያት ግን ወድሟል መስጂድ የሚያፈርስ ከሆነ ቤተክርስቲያን የሚያፈርስ ከሆነ ይሄ በጣም ትልቅ ነገር ነው የሆነ ሆኖ ግን እዚህ ያላችሁ ሰዎች ቀድም እንደተባለው ተጋፋፍታችሁ መጣችሁ እናንተ ጋር የነበሩ ሰዎች ግማሹ ሙተዋል ግማሹ መደረሰበት ቦታ አይታወቅም ማለት ነው ይኑር ይሙት አይታወቅም ግን እናንተ አላህ ስላተረፋችሁ አላህን ማመስገን አለባችሁ Allena mismar tigrai ajjo ki kulati maniyo